ሰፊ ምህዳር ነው። ሰፊ ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊ ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊ ምህዳር አሁን ጀምሯል። የዛሬው ሰፊ ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው በታላቁ የኢትዮጵያ ዳሴ ግድብ ዙሪያ ነው የሚሆነው። እንደሚታወቀው በኢትዮጵያና በግብጽ መካከል እንግዲህ የሲካሄድ የነበረው ድርድር መቋረጡን ተከትሎ በኢትዮጵያና በግብጽ መካከል በአዲስ ምዕራፍ በአዲስ መልክ እንግዲህ ዲፕሎማሲና የፕሮፓጋንዳ ጦርነት ወይንም ግጭት ለነለው በመንችል መልኩ መጀመሩ ይታወሳል። ዝግጅታችንም ሙሉ በሙሉ በዚህ ላይ ነው የሚያጠነጥነው። በዚህ ረሰ ጉዳይ ደግሞ እንግዲህ ያደረኳቸው እንግዶች አሉኝ። እነሱን ላስተዋውቃችሁና ቀጥታ ወደ ውይይታችን የምንገባ ይሆናል። አጠገቤ የምትመለከቷቸው በእኔ በስተቀኝ በኩል አቶ ግርማ ሰይፉ ናቸው ከኢዜማ ነው የመጡት። እንዲሁም ደግሞ ከኔ በስተግራ የምትመለከቷቸው አቶ ገብሩ ገብረ ማርያም ይባላሉ ከኦፌኮ ነው የመጡት። እኔም ዘላለም ድረጀ ውይይቱን እየመራሁ አብራችሁ ቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። ሽንግዶቼ ጥሬና ክብራችሁ ስለመጣችሁ ከልብ አመሰግናለሁ። ቀደም በመግቢያ ላይ እንግዲህ እንደተቆምኩት በኢትዮጵያና በግብጽ መካከል እንዲሁም ሱዳንን ጨምሮ በርካታ ሀገሮች የሚሳተፉበት የተለያዩ ድርድሮች በተለያዩ ግዚያቶች እንደነበሩ ይታወቃሉ። ውይይቱ ወደ አሜሪካ ማቅናቱ ይታወቃልና አሜሪካ ላይ ደግሞ የአሜሪካ መንግስትና የዓለም ባንክ በታዛቢነት ተቀምጠው ነበር። ከዚህ በፊት የነበረው ዝም ብሎ በታዛቢነት እንደነበረ ነበር ሲነገር የነበረው። ቀን እየሄደ ሲመጣ ግን ውሳኔው ለመስጠት የሄዱባቸው ዝንባሌዎች ይታወቃል። ከዛ በኋላ ኢትዮጵያ ወደዛ ውይይት በተለያዩ ምክንያቶች እንደማትመለስ መግለጿ የሚታወቅ ነውና የዛሬው ውይይታችንን እንግዲህ ስንጀምር በመጀመሪያ ይታወቃል በኢትዮጵያና በግብጽ እንዲሁም ሱዳንን አካቶ በርካታ ጭቅጭቆች እንደነበሩ በተለይ ታላቁ የኢትዮጵያ ዳሴ ግድብ ገና ከመነሻውም ጀምሮ ጭቅጭቅ ያልተለየው ግድብ እንደሆነ ይታወቃል። የተለየ ነገሩ አሜሪካ መሄዱ እንደሆነ ደግሞ አሁን እየተነሳ ነው ያለውና ድርድሩ አሜሪካ መሄድ አልነበረበትም የሚሉ ሰዎች አሉ። ምናልባት አሁን ነገሩ ጦዞ እንዲሄድ ያደረገው እሱ ነው የሚል እምነት አላችሁ እናንተ? አቶ ገብሩ ክርስቶስ ጀምሩ። ድርድሩ ወደ አሜሪካ መሄድ ከዘገየ በኋላ ነው። ምክንያቱም ከዛ በፊት ብዙ የጦዙ ነገሮች ተነስተው የሶስቱ ሀገሮች ትራይላትራል የሆነ ድርድር እንዲካሄድ ነበር ስምምነቱ። በዛም ብዙ ውዝግብ ነበር። ብዙ ጊዜ ከተካሄደ በኋላ ግብጾቹ ዝም ብሎ አልሄዱበትም። የቤት ስራ ከበስተጀርባ የሚሰሩ ስራ ነበራቸው። ይሄውም እንደምንም ብሎ ወደ ምዕራቡ እንዲያጋድል የማድረግ ስራ እየሰሩ ነበርና ገፍተው ወደዛ እንዲሄድ ያደረጉበት የራሳቸው ናሽናል ኢንተረስታቸው ብሔራዊ ጥቅማቸው የማስከበሪያ መንገድ ማግኘት የሚችሉበት አንዱ መንገድ ያ ስለሆነ ነው። ማለት አሜሪካ ከግብጽ ጋር ያላት በጣም የጠበቀ ግንኙነት የሚታወቅ ነው። በዓለም ላይ ባለው የፖለቲካ ሁኔታ በተለያዩ ምክንያቶች ከገማል አብድልናስር ጊዜ ብቻ ነው ትንሽ አለመግባባት የነበራት እንጂ ከዛ በኋላ በነበሩት የግብጽ ፕሬዚደንቶች እና የግብጽ አመራሮች ጋር አሜሪካ የተበቀ ግንኙነት ነው ያላት። ይሄ ደግሞ የራሷ የሆነ ምክንያት አለ። ስለዚህ ወደዛ ገፍታ መውሰድ በተለይ ኢትዮጵያ በይሄንን ግድብ በራሴ ገንዘብ በራሴው ሀብት እገነባዋለሁ ካለችበት ጊዜ ጀምሮ ግብጽን እንቅልፍ ያሳጣ ጉዳይ ነው። ምክንያቱም ግብጾቹ ድሮ እንደሚያስቡት ይሄ ገንዘብ ይሄን ግድብ ለመስራት ከዓለም ባንክ ከአይኤምኤፍ የተለያዩ ድጋፎች እና እርዳታዎች እገዛዎች ይጠየቁ ነበር። ተጠይቆም ተሞክሮ በግብጾች ግፊት አንዳንድ ነገሮች የግድብ መገንባት ሳይሆን አንዳንድ ነገሮች የተስተጓጎሉባቸውም ጊዜያት አሉ። ስለዚህ ይህንን ስለሚያውቁ ወደዛ መውሰዳቸው እነሱ በደንብ የተዘጋጁበት ምክንያት ነበራቸው። እኛ እስከምንረዳው
አይ ቲንክ ወደዛ መሄድን በእኛ በኩል ባንደግፎ እንዴት ነው ነበር ወደ አሜሪካ መሄዱ ከፈለጉ አሜሪካኖቹ ተመልካች ወይም ታዛቢ መሆን የሚችል ሰው የነሱ ሰው እዚሁ ሶስቱ ሀገሮች በሚያካሄዱበት አንዴ ካይሮ አንዴ ካርቱም አንዴ አዲስ አበባ ነው የሚያካሄዱት በእነዚህ ስብሰባዎች ላይ የአሜሪካኖቹን ታዛቢ ሰው እንዲገኝ ማድረግ ይቻል ነበር እንግዲህ ዊዝ ኦል ሪዘርቬሽንስ የኛ ያመራር ሰዎች ምን እንዳሰቡ ባናውቅም ወደዛ ሄዷል ወደዛ መሄዱ አጠቃላይ ሁኔታውን ሙሉ በሙሉ ወደዚህ ወደ አልተፈለገ ሁኔታ ይመጣል ተብሎ በዛን ጊዜ የታሰበ የነበረ ባይሆንም ጥርጣሬ መኖር ነበረበት ወይም ነበር ብለን እናስባለን እንደው ምናልባት ግን ታዛቢዎች አሜሪካ መላክ የምትችል ከሆነ ዚምቦታ እዚ ኢትዮጵያም ወይም ግብጽም እየተዟዟረ በሚደረገው ድርድር ላይ ምንድነው ለውጡ ቀጥታ ታዛሚ ሄዱና ታዛቢ መላክ መካከል ልዩነት ይኖራል ልዩነት ይኖራል ለምንድነው የሚመጡትንም ሰዎች አይነት ታዛቢ ሌቭሉንም ዝቀታለሁ እዛ እነሱ ሀገር በሚሆንበት ጊዜ ምናልባት የገንዘብ ሚኒስትሩን ላይ ሊኩት ይችላሉ ወይንም ደግሞ የዓለም ባንክ የIMF ሰዎች በዙሪያ ገንዘብ አጥባዮች በሚካሄዱበት እሱ ብቻ አይደለም ብዙ ውይይቶች ከተካሄዱ በኋላ ሲጀመር ከሶስቱ በስተቀር የሌላ ጣልቃ መግባትንም አክሴፕት ያለማ እንግዲህ የዓለም ፖለቲካ አስቸጋሪ ነው እንዲሁ እንደዚህ ጠረጴዛ ሌቭል አይደለም ብዙ ሌሎች የሚታዩ ነገሮች አብረዋል እና እዛ የተከደበት እና ተደራዳሪዎቹ እና መንግስት የተመለከቱበት አቅጣጫ ሊኖር ይችላል ግን ለኛ ጉዳት ሆኗል ማለት ነው። አመሰግናለሁ አቶ ገርማ። የአሜሪካ ይሄንን ጉዳይ እዛ አሜሪካን ሀገር ሄዱ ያለውን ጉዳይ በታዛቢ ፊት የኢትዮጵያና የግብጽን ጉዳይ ማየት ልክ ነው ልክ አይደለም እኔ ማየው እንደ ፖስት ሞርተም የሚባል ምርመራ አለ የአስክሬን ምርመራ አለ ሰውየው ሞቷል ሰውየው አድነው ሰውየው ስለማድነው ነገር ግን እንዴት ነው የሞተው የሚል ምርመራ ነው የሚካሄደው አሁንም የአስክሬን ምርመራ አይነት ነገር ነው ውጤቱ ከተታወቀ በኋላ አሜሪካኖች በግብጽ ሳይድ መሆናቸው ከተታወቀ በኋላ ድሮም እኮ ግብጽ የግብጽ ደጋፊ ነች እሷ ጋር መሄድ አልነበረብንም የሚል አይነት መልስ ፍለጋ ነው ይመስለኝ እኔ በግሌ ብቻ ሳይሆን በፓርቲ የማቋም ኢትዮጵያ ያላት እውነት ነው ወይስ እውነት የላትም የሚለው ጉዳይ ነው በጣም ኢምፖርታንት ሆኖ የሚታየው ኢትዮጵያ የምታስረዳው እውነት አላት ወይስ የላትም ነው እንጂ ለማን ነው የምታስረዳው የሚለው ብዙ ጠቃሚ አይደለም በዓለም ላይ ደግሞ በዲፕሎማሲ ስራ ይሁን ወይም ደግሞ በገንዘብ ድጋፍ ይሁን ወይም ሌላ ነገር የምትፈልግ ከሆነ አሜሪካንን ካላስረዳ ማን ታስረዳለ ለምሳሌ ግብጾች ከአሜሪካ ጋር ባላቸው ልዩ ቅርበት የአሜሪካንን መንግስት የአሜሪካንን ፖሊሲ ተግባሪዎች የተሳሳተ መረጃ እየሰጧቸው ነበር። በእኛ በኩል ችላ ተብሎ ምንም መረጃ ሳይሰጣቸው ቆይቶ ነበር። ስለዚህ በዛ ምክንያት አሜሪካኖች የተሳሳተ አቋም ይዘው እኛ ዝም ብለን በአየር ላይ መቆየት ነበረብን። ትልቁ መመዘን ካለበት የአሜሪካ መሄድና አለመሄድ ኢትዮጵያ እውነቷን ለአሜሪካ ፖሊሲ ሜከርስ አሳይታለች አላሳየችም ነው። ከዛ በኋላ የሚወስዱት ውሳኔ እነሱ ከሀገራቸው ጥቅም አንፃር አይተው ሊወስዱት የሚችሉትን ፖዚሽን ሊወስዱ ይችላሉ። አሁን ባለው ሁኔታ ግብጽን የሚደግፍ ውሳኔ ከወሰዱ በቃ ሄደናልና እዛ እነሱ የወሰኑትን ውሳኔ እንቀበል ካልን ጥፋት ይሆናል። በቃ ኢትዮጵያ አቋሙ ይሄ ነው እውነታችን ይሄ ነው ብለን አስረድተናል ከዛ በኋላ ምን ወስነው እኛ እንጂ አሜሪካኖች አይደለም ይወስኑልን ስለዚህ መሄዱን እንደ ጥፋት ማየት የመሄዱን ውጤት አይቶ ነው እኔ መሄዱ ላይ እንደ ሀገር ያላደረግናቸው ብዙ ነገሮች አሉ ለምሳሌ የኢትዮጵያ ተደራዳሪዎች በዚህ አጋጣሚ በዚህ ድርድር ላይ የሚሳተፉ የቴክኒካል ግሩፕ ሰዎችን በዚህ አጋጣሚ በህዝብ ፊት ማመስገን ፈልጋለሁ ምክንያቱም ምንም አይነት የህዝብ ድጋፍ ባልተሰጠበት ሁኔታ ነው ይሄዱ የሚደራደሩት የግብጾቹ እንደዚህ አይደለም የሚደራደሩት በሚዲያ ይደገፋሉ በሲቪል ሶሳይቲ ይደገፋሉ ስለዚህ እዛ በሚሄዱበት ጊዜ አሜሪካን በሚሄዱበት ጊዜ አንድ ኢትዮጵያ ውስጥ አንድ ሲቪል ሶሳይቲ የሚባል አንድ ሚዲያ አሁን በዚህ በኮሮና ዘመን ለጤና ባለሙያዎቻችን እየሰጠ ነው ያለው አይነት ክብር
በዚህ ሙያ ላይ እየተሳተፉ ያሉ በግድቡም ስራ ላይ እየተሳተፉ ትላሉት ሰዎች ከፍተኛ ምስጋናና ክብር ይገባቸዋል። በእኛ በኩል ግን እነዚህ ፓነል ዲስከሽን ውስጥ የሚሳተፉትን ባለሙያዎች በተለያየ የፖለቲካ ኢንትረስት ውስጥ እየተሳብን አገር ሊሸጡ ጥቅማችንን አሳልፈው ሊሰጡ የሚያደርጉ ተደርጎ ጫና ይደረግባቸዋል። ግብጾች በሌላ በኩል እነዚህ ሰዎች ላይ እንደገና ተጨማሪ ሌሎች አያራ ነገራ ጫና ያደርጉባቸዋል። በእኛ በኩል ግን ግብጾች ምንድነው የሚያደርጉት? በሚሄዱበት ጊዜ ወደ ድርድር በሚሄዱበት ጊዜ የግብጽ ተደራዳሪዎች አስፈላጊ ሆኖ ካገኙት ሸርተት ብለው ሊወጡ የሚችሉበትን እድል ይሰጧቸዋል። ህዝቡ እንደዚህ አይፈልግም ህዝቡ እንደዚህ አያደርግም ብለው ሲሏቸው ስለዚህ ቆይ ከህዝብ ጋር ተነካክረን እንውጣ ብለው ህዝባችን እንዲህ ያለ ነው ሚዲያው እንዲህ ያለ ነው ስለዚህ ችግር ላይ ነን ብለው የሚያመልጡበት መንገድ ይሰጧቸዋል። የኛ ግን እየሰጠናቸው አይደለም። እንደውም እኛ ከግብጽ መረጃ እየሰበሰብን ከሱዳን መረጃ እየሰበሰብን እንዲተባለ ይያልን በእነሱ ላይ ነው ጫና እናሳድረው። ስለዚህ እኛ መደገፍ ካለብን እንደውም ሳንደግፋቸው ነው እየተደራደሩልን ያሉት። እነዚህ ተደራዳሪዎች መደገፍ አለባቸው። ከዛ ግን ከዛ ሲመጡ እውነታችንን ሐቃችንን ሰጥተውብን መጥተዋል ወይ ነው መመዘን ካለባቸው በዛ ነው መመዘን ያለባቸው። እና ያ ነው ዋናው ነገር መሆን ያለበት ነው እንጂ አሜሪካ መሄድ አለም መሄድ አይደለም። አሁን እንግዲህ እንደምታዩት የአፍሪካ ህብረት ወደ አፍሪካ ይምጣ ተብሏል። አሜሪካ ስለሄድን ቆን ወደ አፍሪካ መምጣት ኢምፖርታንት መሆኑ ይታወቃል። ሴኩሪቲ ይዘው ተሄደዋል። እነሱ ቆኛ አሜሪካንን ባኔ ለአሜሪካ ሄደው ጉዳያቸውን አስረድተዋል። አሁን ሴኩሪቲም ካውንስል አቀረበውታል። ሴኩሪቲ ካውንስል ካቀረቡት በኋላ ኢትዮጵያ ለሴኩሪቲ ካውንስል ማብራሪያ መስጠት የለባትም? አለባት። ሄዳ ተሰጣለች። እውነቷን ታስረዳለች። እነዚህ ነገሮች መደረግ አለባቸው። በጣም የሚገርሙ ነገሮች ምንድናቸው? አንዳንድ ሰዎች አሜሪካ ሄዶ ማስረዳት ትክክል አልነበረም ብለው ቦልድሊ የተናገሩ ኢትዮጵያ በዳሴ ግድብ ያለው የዲፕሎማሲም ስራዋ ደካማ ነው ይላሉ። እንግዲህ ሄዶ ማስረዳት ልክ ካልሆነ የዲፕሎማሲ ስራ ደካማ ነው ካልክ ምን ስትይ ሲደረግ ነው ልክ የሚሆነው ማለት ነው። እና አሁን ትልቁ ስራ ሌላ ነው። ዋናው ሄዶ መንገር አለ መንገር አይደለም። እኛ የራሳችንን ስራ መስራት ነው። አሜሪካኖች ምንም ሊያስቡ ይችላሉ። በዚህ በሚቀጥሉት እስከ ኦክቶበር ድረስ አሜሪካኖች በራሳቸው ጉዳይ ቢዚ ስለሚሆኑ የኛ ጉዳይ ከመጤፈም የሚቆጥሩ ስለማይሆን እኛ በዚህ ጊዜ ውስጥ ተራችንን መስራት ነው ያለብን። እሺ አመሰግናለሁ። እንደው ግን አሁን ወደ አሜሪካ መሄዱ አቶ ግርማ አንስተውታል ዋናው መሄዱ ሳይሆን ከተከደ በኋላ ያለው እንቅስቃሴ ነው የሚል አይነት ነገር ነው ሳቻ ያነሱት። በዚህ መሄድ አልነበረባቸው ብሎ ደግሞ የሚያነሱ ቡድኖች ደግሞ አሉ። እሱ እንዳለ ሆኖ ግን ለዚህ ድርድር እንዲመሆን የኢትዮጵያ መንግስት የሰራው ስለተታ አለ የሚሉ ደግሞ አሉ። እዚህ ላይ ምን አስ አይ ቲንክ መሄድ አሜሪካ መሄድ አለመሄዳቸው ባይኬድ ጥሩ ነበር ነው ባይኬድ። ምክንያቱም የጀመርነው በሶስት ቀደም እንዳልኩት ትራይላትራል ነው የተጀመረው። እዚሁ ተጀምሮ አንድ ዲፕሎማት ዩናይትድ ኔሽንስ አሁን የተባለው ምኮኛ ዲፕሎማት አለ የኢትዮጵያ ሚሽን አለ። ስለዚህ ሊያስረዱ ይችላሉ የቴክኒካል ሰፖርቱ ዘን ባይኬድ አሜሪካኖቹ ይሄን ያህል ኢንፍሉዌንስ አይኖራቸውም። ቢኬድ ደግሞ አስረድቷል ምንም ያመጣ ነው ለውጥ የለም። አሜሪካኖቹ እዛም ሄድን አልሄድን የቤት ስራቸውን ይሰራሉ። ባይ ዘ ዌይ ሳረሳው አቶ ግርማ ያነሳውን አይ ዋንት ቱ ቢ ኦን ቦርድ እኔም ራሴና ፓርቲም የፓርቲና ጋር እንኳን ይጃል መጠም እኔ ፐርሰናሊ እነዚህ የቴክኒካል ሰዎች ከውስጣቸው ማቃቸውም ኢትዮጵያን በጣም የሚለፉ ያላቸውን እውቀት በዚህ ስራ ላይ ያዋሉ ናቸው። እጅግ በጣም የማከብራቸው ኢትዮጵያን ናቸው የምናደንቃቸው ኢትዮጵያን ናቸው። ስለዚህ አይ ዋንት ቱ ቢ ኦን ቦርድ ማለት ነው ከግርማ ጀልባ ላይ መሳፈር እና እሱ አይደለም። አሁን ወደ አፍሪካ እኮ የተመለሰው ጉዳያችን የኛ ይሁን ተብሎ የአፍሪካን ፕሬዠር ነው ኢንፋክት የኛ ብቻ የኛ መንግስት አሁን አቶ ግርማ ላነሱት ሲቪል ሶሳይቲው ምኑ ወጥቶ እንዲህ አላላቸው እንዲህ አልተባለም ያሉት የመንግስት ጥፋት ነው። መንግስት ፍሮም ዘ ቬሪ አውትሴት ነው ያገለለው። እኔና አቶ ግርማ አንድነት ሳቸው የነበሩ ጊዜ መድረክ ውስጥ ሆነን ያወጣነው መግለጫ አለ። ይሄ ግድብ ሲጀመር ባወጣነው መግለጫ ላይ አስታውሳለሁኝ። እንደውም እኔ ነኝ መግለጫ የጻፍኩት መድረክ በእቅድ ላይ የተመሰረተ ልማትን ምንጊዜም አይቃወምም። ይሄ ነበር ርዕሱ ያወጣነው መግለጫ። እነዚህ ዛሬ የሚታዩ ነገሮች ፍሮም ዘ ቬሪ አውትሴት ነው መንግስት
ተቃዋሚ ፓርቲዎችንም ሲቪክ ሶሳይቲንም ሌላውንም ማለጀምረውና ያ ካሪ ኦቨር ነው የመጣብን አሁን ዛሬ እኛ ውስጥ ያለው ችግርና የግብጾች የግብጽ ሲቪክ ሶሳይቲው በጣም እንትን ነው እንደ ልቡ የሚናገር እንደፈለገው የሚሆን ነው within this context ለናይል ሲሆን የራሳቸው ችግር እዛ እንዳለ ቢሆን ጋዜጠኞቻቸው ምኖቻቸው እንደኛ ታፍነው የቆዩ አይደል እኛ እኮ ከትላንት ወዲያ እኮ ነው ግድቡ ስንት አመት ከሄደ በኋላ እኮ ስንቱ ጋዜጠኛ ከእስር ቤት ወጣ ስንቱ ፖለቲከኛ ከእስር ቤት ወጣ የኛ በጣም ብዙ ችግር despite all this ከዚህ በዚህ ሁሉ ይሄ ሁሉ ያለ እነዚህ ተደራዳሪዎቻችን boldly የሰሯቸው ስራዎች እጅግ የሚያስመሰግናቸው እና ታሪክም ዘውትር የማይረሳቸው ናቸውና አሁንም ቀደም እንዳልኩት ምስጋናዬን ለማቅረብ እንዳለኝ የኛ ሲቪል ሶሳይቲ ከመንግስት ወደ ኋላ ቀርቶ አይደለም በዳሴ ግድብ ላይ የኢትዮጵያ ህብረተሰብ ምንም ወደ ኋላ ያለው ነገር የለም የሚለውም ነገር የለም የመንግስት from the very outset ከመጀመሪያው ጀምሮ ሲቪል ሶሳይቲውን ህብረተሰቡን በየፈርጁ የተደራጀውን አኮሞዴት የማድረግ ይዞ ለዚህ ኃይል እንዲሆን አደራጅቶ የማያዝ ስራ ደካማ ነበር። በህዳሴ ግድብ ምክር ቤት ውስጥ ተቃዋሚ ፓርቲዎችም ታቅፎ አልነበረም እናላችሁማ ምክር ቤት ያለ ኑሮበት እንደሆነ አላቅም እንጂ እንደ ኢትዮጵያዊም እንኳን ተቆጥተን የቱ የተቃዋሚ ፓርቲ ነው ምክር ቤት ሲጠሩ ለመጀመሪያ ጊዜ አሁን በቀደም ነው እንትን ከዚህ ከሪፎርሙ በኋላ ዚያንድ አቶ ግርማ ተኖር እንደሆነ አላውቅም ዚያንድ ሆቴል አለ ወደዚህ ወደ 22 እዛ ውስጥ ተሰበሰቡ ለመጀመሪያ ጊዜ ስለ ህዳሴ ግድብ ነው ይኸው የዚህ ሀገር ፖለቲካ እኮ ትልቁ ችግር በጋራ የሚያግባቡ የሁላችንም የሆኑ ነገሮች ላይ እንኳን እንድንሳተፍ ያለ ማድረግ ነው ችግር የሆነ ይመጣ ስለዚህ አቶ ግርማ ላነሷቸው የሲቪል ሶሳይቲ ምክር ድጋፍ እንዲ ሳይ ምልክት መስጠት ምን ለማለት አስቀድሞ የታለና በደንብ ኦርጋናይዝድ ሆነ ሲቪክ ሶሳይቲው እኮ እዚህ ሀገር ወድሞ እኮ አዋጅ ወጣበት አይደል እንዳይሰራ እንኳን እንዲ ሊጠናከርና እንዳውም ኢትዮጵያ ህዝብ ነው በእውነት ነው ብለው በጣም የሚመሰገን ህዝብ ነው ጠንካራ ህዝብ ነው ዛሬም በዚህቹ ኑሮው በዚቹ ይህንኑ መገለልም እያስወገደ እየደገፈ ነው አሁን የአሜሪካ ቀደም እንዳልኩት ለአሜሪካ መቼም ማመልከቻ ሳታስገባ የምትሆነው ነገር የለም ሆኖ ነው እንጂ በዚህ ዓለም ላይ አሜሪካ ከመጀመሪያው ጀምረን ግድቡን ስንጀምርም ሲጀመር ባይ ዘ ወይ አሜሪካኖቹ እኮ በአጼ ኃይለ ሥላሴ ጊዜ አጥንተውታል ይህንን ናይልትን እና ያውቁታል ከጫፍ እስከ ጫፍ ከሶስቱ የሶስቱ ድርድር በሚካሄድበትም ጊዜ አሜሪካኖቹ ፎሎ አፕ አልነበራቸው ማለት አይደለም ወደ አሜሪካን የሚጠሩ ቢጠሩንም በእንቢም ብንል እናመጣው ለውጥ የለም እዚህም ቀርተን ሶስቱም ሆነን ኮዚ የለም እዚሁ ነው የምንደራደረው ብንል እንደው ሬሌቲቭሊ ባይ ተሻለን የሚለው ነው ማለት ያለው እንቢም ብንል ምንም ቁርጠኝነታችንን ይዘን ብንሄድም እስቲ ሄደን ነው ማለት end of the day የማይቀር ግን ሄደን ምን አመጣ የኛ ተደራዳሪዎች አንካራ በመሆናቸው የለምኛ በዚህ አንሄድም በዚህ ነው እዚህ ድረስ ተደራድረናል ብለው ጥለው ወጡ እንጂ የነበረው እኮ የአሜሪካኖቹ ግፊት ቀላል አይደለም በትሬጀሪ ሴክሬታሪ እንደታዛቢ ማቅረብ እና ወዴት እንደሚሄዱ አቅጣጫ ማሳየት ፕሬዠራቸው በገንዘብ በኩል የሚሆን መሆኑን ማሳየት ምልክቶቹ እነዚህ ይዋዝ አይደሉም እነዚህን ነው ተቋቁሙ የምንሄዱና አሁን እሹ አሜሪካ ተከደ ያለመሄዱ ብላ ፍንዳይ ይሄን ያህል ሜጀር እሹ ሊሆን የሚችል አይደለም ተሳሳተ ስተትም ሆነ ማለት ነው የኢትዮጵያ ህዝብ ከዚህ በበለጠ ይንቀሳቀስ ነበር ከመጀመሪያው አኮሞዴቲቭ ሆኖ ቢሆን ኖሮ መንግስት ህዝቡን ይዞ ቢሆን ኖሮ ህዝቡን ባያገል ኖሮ ለፖለቲካ ፍጆታ ብቻ እየተጮኸ ግድቡ ሲሰራ ነው የቆየው እንጂ የለም ይሄ የሁሉም ኢትዮጵያዊ ነው የተቃዋሚዎችም ነው እዚህ ውስጥ መሳተፍ አለባቸው አባሎቻቸውን ደጋፊዎቻቸውን መቀስቀስ አለባቸው ለዚህ አስተዋጽኦ ያደርጋሉ ብሎ ሰፋ ባለ ሀገራዊ ሁኔታ አልታየም እኛ ጋር የኛና የግብጾቹ ልዩነት ይሄ ነው። አሁን አቶ ግርማ ያነሳቸው ነገሮች ግብጾቹ ፉሊ ነው ያንቀሳቀሱት ፉሊ
እኛ ጋር ግን ፓርሻሊ ነው አሁን ይሄ ለውጥ ከመጣ በኋላ ነው ዳሴ ግድብ ውስጥ ምስቲኑ ተሳተፉ ሲባል ቅድም እንዳልኩት አንድ ሁለት ያየ ነው እና አሁን ከዚህ በኋላ ያለው እንዴት ይከድበታል ምን ምን የሚያዋጣ አሁንስ እንዴት ሁሉንም ሰው ኦን ቦርድ ያለ ምንም ኢንዲስክሪሚኔትሊ ያለ ምንም አድሎ ያለ ምንም መለየት ምንም ይሁን ምን ተቃዋሚ የፖለቲካ ፓርቲዎች አካባቢ ላይ ይሄ ድምጽ ይሰማል ለምሳሌ ጠቅላይ ሚኒስትሩ ራሻ ላይ ከአልሲሲ ጋር ተገናኙ እሱ እንደ አንድ ኃጢያት ሲያነሱት ይሰማል ብዙ ጊዜ ከዛ ወደ አሜሪካ ሄደ አሜሪካ መሄድ አልነበረበትም ወዘተ ይባላልና ይሄኛውን በዚህ የሚከሱ እንዳሉ ሆኖ ደግሞ በሌላ ሳይድ ደግሞ የዓለምን ሚዛን አለመረዳትም አለ በዚህ አቅጣጫ ይሄን ክስ የሚያቀርቡ ሰዎች ላይ የሚል ነገር አለ እዚህ ላይ አስተያየት ሰጡልኝና እናልፋለን ምንድነው የዓለምን ሚዛን አለመረዳት ማለት ለምሳሌ ካስተዋሳችሁ በአጼ ቴዎድሮስ ዘመነ መንግስት አጼ ቴዎድሮስ መሳሪያ መድፍ ቃል ተሰራልኝ አሉ በእነዛን ሚሽነሪዎች ያዟቸው እንግሊዛውያን ሚሽነሪዎች ናቸውና አንዳንድ ጻፍት ምን ይላሉ ኮንስኩዌንሱን ቢረዱት ኖሮ ለምሳሌ መጨረሻ ላይ ጀነራል ሮበርት ናፒር ነው 32000 ወታደር መርቶ ይዞ መጥቶ እሳቸው መቅደላ ላይ ሞተው ያ ሁሉ ምስቅልቅል ተፈጥሮ ኢትዮጵያ ውስጥ ያለ ቅርስ ተዘርፎ የተከደበት ማለት ነው በወቅቱ የዓለም ከባድ ሚዛን እንግሊዝ ነበረችና ከእንግሊዝ ጋር በዚህ ደረጃ መነካካቱ ብዙ ተገቢ አልነበረም የሚሉ ሰዎች አሉ ዘንድሮ ላይም سنመጣ አሜሪካ የዓለም ከባድ ሚዛን ናትና አሜሪካ ኑ ስትል አለመምጣት ቅሩ ስትል አለመቅረትም ራሱ የራሱ የሆነ ጫና አለው የሚሉ ሰዎች አሉና እስቲ እዚህ ላይ ተወሰነ ሐሳብ እንስጥ መንግስት አሁንን ዓለም ሄድን መርጦ ቢሆን ኖሮ አሁን ባልነው መንገድስ ይከተል ነበር ወይ የሚለው እሱ ጋር ከመሄድ በፊት አንድ ደቂቃ ወይም 30 ሰከንዶች እጅ አንድ ነገር ልበል አቶ ገብሩ እንዳለው በቂ መረጃ መንግስት ይሰጥ ነበር የሚል እንደምታ አልተናገርኩኝ መንግስት መረጃ አይሰጥም በቂ መረጃ ስለማይሰጥ ያው በግምት ነው የሚሆነው ሰው እንትን የሚለው ስለዚህ ነው ሚዲያዎቹ የግብጽ ሚዲያዎችን የሱዳን ሚዲያዎችን ሪላይ የሚያደርጉት የግብጽ ሚዲያዎች ከድርድር ውጪ የሌላ መንፈስ ያለው ነገር ሲያቀርቡ የኛ ሚዲያዎችም እሱን ተቀብለው ማስተጋባት ነው ስራቸው ስለዚህ በዚህ ሌቭል በተደራጀ ሁኔታ የተንከሳቀሰን አይደለም አሁንም የተንከሳቀሰን አይደለም ለምሳሌ አቶ ገብሩ ሲቪል ሶሳይቲዎችን ለመከላከል አንድም ቃል ባትናገር ደስ ይለኛል ለምሳሌ የሲቪል ሶሳይቲ ያሉት ሰዎች አሁን ከተለቀቀ በኋላ ለምሳሌ በሚዲያው ነጻነት ሚዲያዎች ነጻናቹ ተብሎ የታወጀ ነገር እስከዛሬ የለም ኢንቫይሮንመንቱ ስለፈቀደ ብዙ ሚዲያዎች ገደባቸው እየተንከሳቀሱ ነው ያሉት ሲቪል ሶሳይቲው በዚህ ሌቭል ኢኒሼቲቭ ወስዶ ቢሰራ አሁን ባለው በዚህ ባለፉት ሁለት አመታት ይሄን የሚከለክል ነገር አልነበረም ግን እየሰሩ አይደለም ይሄ ወቀሳችን ለመክሰስ አይደለም እንዲነቁ ወደፊትም ነቃ ብለው በዚህ ጉዳይ ላይ እንዲሳተፉ የማድረግ እንትን ነው ያልኩት ሌላው ጥናቱን በሚመለከት ባይለስላሴ ጊዜ አይደለም በ2005 እና 6 በአሜሪካን የሚመራ በአሜሪካን ድጋፍ ያለው ሱዳን ግብጽና ኢትዮጵያ ሆነው በአባይ ግድብ ላይ የሚገደቡ ቦታዎች ጥናት ተካሂዷል ጥናት ተካሂዶ ቦርደር ሳይት የሚባል አሁን ግንባታው የተሰራበት ቦታ የተሻለ አማራጭ እንደሆነ አይደንቲፋይ ተደርጓል ከዛ በኋላ አሁን ትግበራው ላይ ነው ችግር የተፈጠረው ለምሳሌ ግብጾች እኮ ይሄ ግድብ እዛ ቦታ ላይ ተሰርቶ እነሱ ፋይናንስ አድርገውት የሚቆጣጠሩት ቢሆን ችግር የለባቸው ግን ይሄኛ ነው እኛንን ምንሰራው እኛንን ምንቆጣጠረው ሲባል ነው ወይም ብድር ካለም ባንክ ወስደን እንስራው ቢባል እኮ ይሄ ግድብ ከባድ ግድብ አይደለም ግን ግብጾች በእነሱ ቁጥጥር ስር የሆነ ነገር ስለሚፈልጉ ነው የነሱ ልክ ያጣስ ግብግብነት ነው ለከት መደረግ ያለበት ነው አሁን ዘላለም ያነሳው ቢጠሩንስ ምንም ሚዲያ ላይ ቢጠሩንስ ዓለም ይሄድ እንችላለን ወይ ምናምን የሉዓላዊነት ጉዳይ ነው ቢጠሩንስ እንቢንላለና ኩሮች አይደለንም ከዛ እንደዚህ ብለን በድህነታችን እንኖራለን ምናምን ልንል እንችላለን ግን ሄዶ እውነት ማስረዳት ችግር አልነበረውም ለምሳሌ በሩሲያ በተደረገው ስብሰባ ላይ የሃያላን አገራት የአፍሪካ መሪዎችን የሚጠሯቸው በሽብ ለአዳማቂነት ምናምን አይደለም እነሱም ያን አጋጣሚ ተጠቅመው ብድርም እርዳታም ካገኙ መሰረዝም ምናምን ጥቅማቸውን ለማስጠበቅ ነው እነዛም ጥቅማቸውን ፍለጋ ነው ይሄ ሰጥቶ መቀበል የሚካሄድበት ቦታ ነው ቆይ ያላችሁን እውነት ለምን አታስረዱም የሚባል ውይይት ሲደረግ ልናስረዳ እንችላለን ብለው ጠቅላይ ሚኒስትሩ ተስማምተው ቢመጡ አገር ሊሸጡ ተደራደሩ ብለን ልንል አንችልም ፕሊስ ይሄ
ዶክተር አብይን በመደገፍ በመናንም ተደርጎ መወሰድ የለበትም። በቃ ወነቱ ይሄ ስለሆነ ነው። ለምሳሌ የዛን ጊዜ ሆኖ ምንድነው 4.8 ቢሊዮን ብር ቢሊዮን ዶላር የሚፈጅ የዳሴ ግድብ የዚህ ያህል የሚያቆስልልን ያህል እነዚህ አሜሪካ ወርልድ ባንክ እና መናንም ይባሉት በዛው ለት ጊዜ ለሆም ግሮን ኢኮኖሚክ መናንም ለሚባለው ነገር 10.4 ቢሊዮን ዶላር ድጋፍ እናደርጋለን ብለዋል። የዳሴ ግድቡን እጥፍ ማለት ነው። ስለዚህ ይሄንን እጥፍ ድጋፍ የሚያደርጉልን ኃይሎች በቃ ዞር በሉ ብናም ልንላንችልም። ምክንያቱም ኑሯችን መብራትና አምፖል ማብራት ብቻ አይደለም፣ ሌላ ብዙ ጉዳዮች አሉ። ስለዚህ እነዚህን ጉዳዮች አድሬስ ማድረግ ካለብን ሁኔታችንን ሄደን ማስረዳት አለብን። ግን 10.4 ቢሊዮን ዶላር ስለሚሰጡን ግን ተንበርክከን እንሄዳለን ማለት አይደለም። ሁኔታችንን እናስረዳለን፣ ከሁኔታችን ግን ዝንፍ አንልም ነው። በጣም እኮ የሚገርመው ነገር በዓለም እንትን ውስጥ የሌለ ነገር በላይኛው ተፋሰስ ላይ ያሉ አገሮች ባካቹ ብሎ ለድርድር የሚጠየቅበት ያለው ብቻኛ አንተን አፍሪካና ምናልባትም ናይል ወንዝ ብቻ ነው። አሁን እኮ ለድርድርም ለልመናም ሊጠሩን ሊለምኑን የሚገባቸው እነሱ ናቸው። ስለዚህ እኛ ለነሱ ልመና መሄድ የለብንም። የኛ ስራ መሆን ያለበት ግድባችንን በሰዓቱ ማጠናቀቅ፣ ግድባችንን አጠናቀቅን ስራውን መጀመር ነው። ለምሳሌ በ2003 እስከ 2009 ሱዳን ግድብ ገሰርታለች። በዚሁ በአባይ ግድብ ላይ ምራዋን ግድብ የሚባል ገድባለች። ይሄን ስትገድብ ግብጽ አላስቀምጥ ብላ መከራዋን አሳይታት ነው ያለቀው። ግድቡ ካለቀ በኋላ አሁን ግብጽ ስለ ምራዋ ግድብ አታነሳ ጨርሳለች። ስለዚህ አሁን ሱዳን ስለኛ ልትናገር ግድብ ገብታ እኛን አትገንቡ ልትል አትችልም። ሱዳን ደግሞ በእኛ ሳይድ ቆማ ከግብጽ ጋር መጣላት አትፈልግም። ስለዚህ ሱዳንም የፈለገችውን ብትል ግብጽም የፈለገችውን ብትል የኛ ተግባር የኛ ምላሻችን ተግባር መሆን አለበት። አሁን ራሱ አሁን እየተረጋገርን ያለነው ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው። ምክንያቱም ግብጾች እንዲህ ይያሉ ስለሆነ እኛ ምን ማድረግ አለብን ይያልን ነው ያለነው። ከዚህ ማለፍ አለብን። ይሄ ምን ነገገረው ነገር የኢትዮጵያ ህዝብ ወደ ተግባር እንዲሸጋገርና ግድቡ በተያዘለት ጊዜ እንዲጠናቀቅ ወይም ከዛ ቀድሞ እንዲጠናቀቅ ማድረግ ላይ ቁርጠኛ መሆናችንን ማሳየት ነው የሚጠበቅብን። ይሄ ነው ትክክለኛው ምላሽም ይሆነው። ከዛ ከጨረስን በኋላ ስለሌላኛው ግድብ እንነጋገራለን። ይሄን ስንጨርስ ስለሌላኛው ግድብ ስናወራ ይጠይቁናል፣ ያኔ በክብር ይጠይቁናል እናወራለን ያኔ። ስለዚህ እኛ የዛን ጊዜ የሚጠበቅብን እንደ ሰው ፍጡር እንደ በተለይ ደግሞ እንደ ኢትዮጵያዊ እምናሳየው እኛ ውሃውን አቁመን እነሱን ውሃ እናስጠማ አለመሆኑን ማሳየት አለብን። አንደኛ የሚቻልም አይደለም፣ ናቹራል ኮርሱን ማስቆም አይቻልም። እንደው ምናልባት ግን እሺ መጣለኝ እሺ ጠቅላይ ሚኒስትሩ ጉዞ ላይ አይ ቲንክ ማንንም ይሄንን አገር ሸጡ ምናሉ ያለ ሰው የለም። እንትን በፓርቲ የሚያከው ነው እንግዲህ ስፔሲፊክ እነሱ መጠየቅ ነው። በእኔ በፓርቲ በኩል ያለው ነገር የለም። አቶ ግርማ እንዳነሳው የምትሄድባቸው ጉዳዮች አሉ። ለራስ አድቫንቴጅ ሁሉ ጊዜ የትም ቦታ ስትሄድ በፖለቲካ መጠበቅ ያለብህ ያገርህን ጥቅም የማይጎዳ ነገር ላይ ጥቅም ማስተጋገን ትሄዳለህ። እንኳን 4 ሚሊዮን እንኳን 10 ቢሊዮን ቀርቶ 2 ሚሊዮንም 3 ሚሊዮንም ለማግኘት አዝ ሎንግ አዝ ያገር ኢንተረስት ያገር ጥቅም እስካልተጎዳ ድረስ ትሄዳለህ። እሱ ላይ ምንም እንትን ያለ የለም። ጥሪውም አሁን ግርማ እንዳለው መሄዱ ብዙ ኢንፋክት ያላ ነገራት አሜሪካንን ለብቻ ተቀስቀት እንጂ ነገ እንዳውም የግብጽ ኃይለኛ ቅኝ ገዢ የነበረችው እንግሊዝም ተነስተቆ ኑ ብትለን ያው እንላለን ጉዳያችን ማስረዳት ነው። ኦኬ እንደው ምናልባት ግን አንድ ነገር ላንሳለው ለጠቅላይ ሚኒስትሩ ማንንም እንትን ያደረገ የለም በኔ ፓርቲ በኩል። ኖ ስፔሲፊክሊ ሪሰርቭድ ያለው እንደው ነገሩን እንትን ለማድረግ ነው ለዘላለም። እሺ አመሰግናለሁ። እስቲ አንድ ነገር ላንሳና እንትን እናርግ። አሁን አቶ ግርማ ሲያነሱ ያው ዓለም ካሸናፊ ጋር ነው ማለት አሁን እንኳን በውሃ በመገደብ የራስ የሆነ ነገር ከመገደብ ይቅርና በጦርነት የገጠሙ ሁለት ሀገራቶች ቢቀሩ ያለም መንግስታትም ይባል ማንንም ይባል እንዲህ ያለ ሄዶ ጨፍልቆ የገዛ መጨረሻ ላይ ድርድር ነው የሚገባው እና ዓለም ሁሉ ጊዜ ካሸናፊ ጋር ነው። ይሄ እውነት ነው። ኢትዮጵያ የሰራች ቀጥላ አባይ ግድብን ከጨረሰች በኋላ ስለሌላኛው ነገር መነጋገር ይቻላል። ምናልባት እስካሁንም ፕሮፐርሊ ሄዶ ቢሆን ኖሮ በሌላ ምዕራፍ ነበር ምን ነጋገር የነበረው አልሆነም እንጂ ይሄ እንደተጠበቀ ሆኖ ግን
እንደው ዘላቂ ጠላትን ከመቀነስ አንሳር ማለት ነው ልክ ነው አሁን እኛ እየሰራን ያለንበት እንቀጥላለን ግብጾች በተለያየ አይነት መንገድ ሪአክት ሊያደርጉ ይችላሉ አጸፋይ ምላሽ ሊኖር ይችላል ከነሱ ማንንም እጁን አጥፎም ይቀመጥ ስለማይኖር ማለት ነው እኚህ ሁኔታዎች እንደተጠበቁ ሆኖ ግን ትልቁ ጥሩ ነገር ነው የሚመስለኝ ጠላት መቀነስ ነውና ጠላትን ከመቀነስ አንሳር ግብጾችን በማይጎዱበት ሱዳን በማትጎዳበት ኢትዮጵያ ተቀማውን በመታስከብርበት መንገድ መካከል መሃል ላይ ሆኖ በጋራ ኢትዮጵያና ግብጽ ሊግባቡ የሚችሉበት ምንም ግራውንድ የለም ወይ? ወደዚህኛው መንገድ ከመሄዳችን በፊት የማን ስግብግብነት በልጦ ነው ወደ እንደዚህ አይነት ንትርክ እየሄድን ያለ ነው? በእንዳልከው የትኛውም ወገን ሳይጎዳ ጠላትን ቀንሶ ወደ ስምምነት መምጣት የሚቻልበት ይሄ የሰለጠነ የፖለቲካ መግባባትና ውይይቶች የሚካሄዱበት ዓለም አይነትኛ ምን መኘው ቢሆን ጥሩ ነው። ኢትዮጵያ እስከዛሬ በመታደርገው ማናቸው ድርድር ሆነ አቀራረብ ሱዳንንም ሆነ ግብጽን ለመጉዳት አንድም እርምጃ የወሰደችበት የለም። ሲሆን እኮ ማስፈራራት የነበረባት ኢትዮጵያ ናት። የዓለም አቀፍ ህጉ ይሄ ድንበር ተሻጋሪ ወንዞችን በሚመለከት እንዳለ ሆነ ግን ግብጽን ለመጉዳት እኮ ከተፈለገ የግድ አባይ ላይ አይደለም ግድቡ መሰለ ባይ ዘ ወይ ቅድም ባልኩት መግለጫ ላይ አንስተናል ያን ያ መግለጫ ሌሎችን የግብጽን እኮ ገባር ወንጆች ገድበ የናይልን ውሃ እኮ መቀነስ ይችላል ወደ አባይ የሚገቡት ወንዞች ያን እኮ ግብጽን አትምትጎዳ ይሄንን እንኳን እንደንትን እንደ ውለታ አልቆጠሩት በጣም ስግብግብነታቸው ስለዚህ ኢትዮጵያ አሁንም እየለፋች እየሰራች ያለችው ማንንም ሳይጎዳ ሱዳንም ግብጽም ሳትጎዳ የዓለም አቀፍ ህግ እንደተጠበቀ ሆኖ ፍትሃዊ ተጠቃሚነታችንን ሶስታችንም ሳንጎዳ ፍትሃዊ ተጠቃሚነት እንዲኖር ይያለች ነው። ይሄ ፍትሃዊ ተጠቃሚነት ደግሞ ተደጋግሞ እንደሚነገረው ለግብጽም የሚሄደው የውሃ መጠን ምንም አይጎልም ነው እየተባለ ያለው። ምንድነው ውሃው የሚያደርገው? ከተጠራቀመ በኋላ ተርባይን ነው የሚመጣው። እኔ እንደው የኤሌክትሪካል ኢንጂነሪንግ ሰው ባልሆን ተርባይን ነው የሚመጣው። ተርባይኑ መጥቶ ወደ ኖርማል ኮርሱ ይገባል ኑሮን። ከዛ በኋላ ወደ እነሱም ይፈሳል። ይሄንን ለምን ታደርጋላችሁ የሚሉ ሰዎች የመጨረሻ ስግብግብነት የመጨረሻ ለኔ ብቻ እንጂ ባይነት እንጂ እነሱንም ይሄን ያህል የሚጎዳ ሆኖ አይደለም። ነገሩ ምንድነው? አንድ ነገር ይዘህ ቆይተህ አይደለም ራስህ ጠቅለለህ ይዘህ ቆይተህ የለም አሁን እዚህ ጋር ስትንካፈል ስትል ምክንያቱም ብዙ ዘመናት ለብዙ ሺህ አመታት ይዘህ ቆይተሃል አሁን ኬት መጣ ይሄ እንዲህ የሚቀናቀነኝ እንዲህ የሚጠይቀኝ ሰው የሚለው ነው እንጂ ዋው እኮ እንትና አይደለም you know ለነሱ የከለከላቸው ሰው የለም። ቀደም እንዳልኩት ፍትሃዊ የሆነ የጋራ ተጠብቃምነት ለዚህ ደግሞ እንደው እነሱ ምንም ነገር ያላሉትን እኮ የላኛቹን ተፋሰስ ሀገሮች ኢትዮጵያ አስተባብራ እኮ ነው ስለዚህ እንትን እንዲናገሩ ያደረገችው። ቀደም አቶ ግርማ እንዳለው ሱዳን እኮ ስትገነባ ምንም ነገር አላለ ለምን እንዴት አደርጋላችሁ ለነ እንደ ህጉ ከሆነና እንደ አንዋሩ ከሆነ የትኛውም አገር ግብጽም ሱዳንም አንድ ነገር ሲያደርጉኮ ኢትዮጵያ ኮንሰልትድ መሆን አለባት። ይሄንንም አላደረጉ አሁን ወዲና ወደ በነገራችን ላይ የዲፕሎማሲ ስራችን አሁንም የቴክኒካሎቹ ሰዎች የሚነጋገሩ የዲፕሎማሲ ስራችን ከዚህ የበለጠ መጓን አለበት። ቀደም እንደጋገምኩት እንጂ ያወረቀ ስንጽፍ አንዱ ያነሳ ነው የዲፕሎማሲ በቂ የዲፕሎማሲ ስራ ተሰርቷል ወይ በዚህ ረገድ የሚል ነገር እንደ አንድ ነጥብ አንስተን ነበርና በቀደም ያልኩት ይሄን ነው። የዲፕሎማሲ ስራችን የምንሾማቸው ዲፕሎማቶች በተለይ በእነዚህ ሀገሮች አካባቢ በዚህ በናይል ተፋሰስ ሀገሮች አካባቢ የምንሾማቸው አምባሳደሮች እንዲሁ ፖለቲካል ሎያሊቲ የፖለቲካ ታማኝነት መሆን የለበትም። ኦልራውንድድ እውቀት ያላቸው በዚህ በአፍሪካ ቀንድ በምስራቅ አፍሪካ በተለይ በአባይ ተፋሰስ በሚመለከት ደና ዕውቀት ያላቸው ሰዎች ነው ማድረግ ያለብንኛ ሁልጊዜ። ግብጽ ላይም የምናደርገው ካርቱም ላይም የምናደርጋቸው አምባሳደሮች በጣም ከፍተኛ ስራ ነው መስራት ያለባቸው።
to my knowledge ይሄንን እየሰራን አይደለምና አሁንም ትልቁ ትኩረት መሰጠት ያለበት አንዱ ይሄ ነው ባይኔ። ሌላ ቀደም ያልኩትን ነው የምደግመው። በፍትህ ተጠቃሚነቷን ሲቻለው አልመለስበትም። ነገር ግን የኛ ስራ አሁንም እጅግ በጣም ብዙ የሚጠብቀን። እያንዳንዳችን አምባሳደር ያንዳንዳችን የኢትዮጵያ ህዝብ ፍላጎት ያባይን ግድብ ያባይን ውሃ ጉዳይ በየሄድንበት የምናነሳማውን መቻል አለብን። እኔ አንድ ጊዜ ከትሪፖሊ ስመጣ ትዝ ይለኛል አንድ ግብጻዊ ከዋላይ ቁጥባስ እና ዝም ብዬ ፖቮክ ላደርገው ካይሮ ላይ ስንደርስ እዚህ ለሜዲትራንስ ያልኩት አውቄ አይ ኖ ከዛም በፊት እጃሉ በኢትዮ ዘናይል ካይሮ ላይ ተኝቶ የሚታየውና ሃው ሴንሲቲቭ እንዴት ሴንሲቲቭ እንደሆኑ ነው ያየሁት። ኖ ዚስ ኢዝ ዘናይል አለኝ። በኋላ ቆይቶ ምን እንደጠረጠረ ታውቃለህ? ዌር አር ዩ ፍሮም አለኝ። አም ፍሮም ኢትዮጵያ ኦ አለና ሳቅ። ለካ የምጠይቀኝ ለዚህ ነው ብሎ ገብቷል። ዴይ አር ያንዳንዱ ኢንዲቪጁዋል ያንዳንዱ ዜጋ ስለ አባይ ኮንሺየስ ነው። ስለ አባይ ያውቃል። ስለ አባይ ያስረዳል። ስለ አባይ ይከራከራል። ስለ አባይ ይሟገታል። ስለዚህ አይ ቲንክ የምንሰራው የፕሮፓጋንዳ ስራ የምንሰራው የቅስቀሳ ስራ መንግስት ብቻውን እንደው የነጋጠባ አንድ አይነት የሆነ ቋንቋ የመደጋገም ሳይሆን ሁሉ ኢትዮጵያዊ አርቲስቱ ደራሲው አስተማሪው ሁላችንም የተሳተፍንበት የምንሳተፍበት የቅስቀሳ ስራ ተጠናክሮ መቀጠላለን። ተመልካቾች በታላቁ የዳሴ ግድብ ዙሪያ ያደረግነው ያለው ውይይት አሁንም እንደቀጠለ ነው። አብራችሁን ቆዩ። ይህ ሰፊው ምህዳር ነው።